ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር በአፉ መሳሚሳመኝ ፍቅር ከወይን ጠጅ ይልቅ መልካም ነውና ዘይትህ መልካም መዓዛ አለው ስምህ እንደሚፈስ ዘይት ነው ስለዚህ ደናግል ወደዱ ሳበኝ ከአንተም በኋላ እንሮጣለን ንጉሱ ወደ ቤቱ አገባኝ ባንተ ደስ ይለናል ሐሴትም እናደርጋለን ከወይን ጠጅ ይልቅ ፍቅርን እናስባለን በቅንነት ይወዱሃል እናንተ ኢየሩሳሌም ቆነጃጅት ሆይ እኔ ጥቁር ነኝ ነገር ግን ውብ ነኝ እንደ ቄዳር ድንኳኖች እንደ ሰለሞንም መጋረጃዎች ፀሐይ መልኬን አክስሎታልና ጥቁር ስለሆንኩ አትዩኝ የእናቴ ልጆች ተጣሉኝ የወይን ቦታዎችንም ጠባቂ ያደረጉኝ ነገር ግን የኔን ወይን ቦታ አልጠበቅኩም ነፍሴ የወደደችህ አንተ ንገረኝ ወዴት ታሰማራለህ በቀትርስ ጊዜ ወዴት ትመስጋለህ ስለምንስ ከባልንጀሮች መንጎች በኋላ ቀበዘበዛለሁ አንቺ በሴቶች ዘንድ የተዋብሽ ሆይ ያላወቅሽ እንደሆን የመንጎችን ፍለጋ ተከትለሽ ውጪ የፍየል ግልገሎችንም በእረኞች ድንኳኖች አጠገብ አሰማሪ ወዳጄ ሆይ በፈርዖን ሰረገሎች እንዳለ ፈረስ መሰልሁሽ የጉንጭሽ ውበት በከበረ ሉል አንገትሽም በዕንቁ ድር ያማረ ነው ባለ ብር ጉብጉብ የሆነ የወርቅ ጠልሰም እናደርግልሻለን ንጉሱ በማዕዱ ሳለ የኔን አርዶስ መዓዛውን ሰጠ ውዴ ለኔ በጡቶቼ መካከል እንደሚያርፍ እንደ ተቋጠረ ከርቤ ነው ውዴ ለኔ ባይን ጋዲ ወይን ቦታ እንዳለ እንደ አበባ አቀፍ ነው ወዳጄ ሆይ እነሆ ውብ ነሽ እነሆ አንቺ ውብ ነሽ አይኖችሽም እንደርግቦች ናቸው ውዴ ሆይ እነሆ አንተ ውብ ነህ መልከመልካምም ነህ አልጋችንም ለምለም ነው የቤታችንም ሰረገላ የዝግባ ዛፍ ነው የጣሪያችንም መዋቀሪያ የጥድ ዛፍ ነው እኔ የሳሮን ጽጌረዳ የቆላማ አበባ ነኝ በእሾህ መካከል እንዳለ የሱፍ አበባ እንዲሁ ወዳጄ በቆነጃጅት መካከል ናት በዱር እንዳለ እንኮይ እንዲሁ ውዴ በልጆች መካከል ነው ከጥላው በታች እጅግ ወድጄ ተቀመጥኩ ፍሬውን በጉሮሮዬ ጣፋጭ ነው ወደ ወይን ጠጁም ቤት አገባኝ በእኔ ላይ ያለው ዓላማውም ፍቅር ነው በዘቢብም አጽናኑኝ በእንኮይ አበረታቱኝ በፍቅሩ ተነድፌ ታምሜያለሁና ግራው ከራሴ በታች ናት ቀኙም ታቅፈኛለች እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታነሳሱት በሚዳቋ በምድረ በዳም ዋላ አምላችኋለሁ እነሆ የውዴ ቃል በተራሮች ላይ ሲዘልል በኮረብቶችም ላይ ሲወረወር ይመጣል ውዴ ሚዳቋን ወይም የዋላን እንቦሳ ይመስላል እነሆ በመስኮቶች ሲጎበኝ በአይን ርግብም ሲመለከት እርሱ ከቅጥራችን በኋላ ቆሟል ውዴ እንዲህ ብሎ ተናገረኝ ወዳጄ ሆይ ተነሺ ውበቴ ሆይ ነይ እነሆ ክረምት አለፈ ዝናቡም አልፎ ሄደ አበቦች በምድር ላይ ተገለጡ የዜማም ጊዜ ደረሰ የቁርዬም ቃል በምድራችን ተሰማ በለሱ ጎመራ ወይኖችም አበቡ ማዛቸውንም ሰጡ ወዳጄ ሆይ ተነሺ ውበቴ ሆይ ነይ በአለት ንቃቃትና በገደል መሸሸጊያ ያለሽ ርግብ ሆይ ቃልሽ መልካም ፊትሽም ያማረ ነውና መልክሽን አሳይኝ ድምጽሽንም አሰሚ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች ጥቃቅኑን ቀበሮች አጥምዳችሁ ያዙልን ውዴ የኔ ነው እኔም የእርሱ ነኝ በሱፍ አበባዎች መካከልም መንጋውን ያሰማራል ውዴ ሆይ ቀኑ እስኪነፍስ ጥላውም እስኪሸሽ ድረስ ተመለስ በቅመም ተራራ ላይ ሚዳቋውን ወይም የዋላውን እንቦሳ ምሰል ሌሊት በመንጣፌ ላይ ነፍሴ የወደደችውን ፈለኩት
ፈለኩት አላገኘሁትም። እነሳለሁ በከተማይቱ ዞራለሁ ነፍሴ የወደደችውን በጎዳናና በአደባባይ ፈልጋለሁ ፈለኩት አላገኘሁትም። ከተማይቱን የሚዞሩት ጠባቂዎች አገኙኝ። ነፍሴ የወደደችውን አያችሁትን አልኋቸው። ከነርሱም ጥቂት ልፍ ብዬ ነፍሴ የወደደችውን አገኘሁት። ያስሁትም ወደ እናቴም ቤት ወደ ወላጅ እናቴ መልፍኝ እስካገባው ድረስ አልተውትም። እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅርን እንዳታስነሱትና እንዳታነሳሱት በሚዳቋ በምድረ በዳም ዋላ አምላችኋለሁ። መዓዛም እንደ ከርቤና እንደ ዕጣን የሆነችው ከልዩ ከነጋዴ ቅመም ሁሉ የሆነችው ይህች ከምድረ በዳ እንደ ጢስ ምሰሶ የወጣችው ማናት? እነሆ የሰለሞን አልጋ ናት። ከእስራኤል ኃያላን 60 ኃያላን በዙሪያው ናቸው። ሁሉም ሰይፍ የያዙ ሰልፈኞች ናቸው። በሌሊት ከሚወድቀው ፍርሃት የተነሳ ሰው ሁሉ ሰይፉ በወገቡ አለ። ንጉሡ ሰለሞን መሸከሚያን ከሊባኖስ እንጨት ለራሱ አሰራ። ምሰሶቹን የብር መደገፊያውንም የወርቅ መቀመጫውንም ሐምራዊ ግምጃ አደረገ። ውስጡ በኢየሩሳሌም ቆነጃጅት ፍቅር የተለበጠ ነው። እናንተ የጽዮን ቆነጃጅት ውጡ። እናቱ በሰርጉ ቀንና በልቡ ደስታ ቀን ያደረገችለትን አክሊል ደፍቶ ንጉሥ ሰሎሞንን እዩ። ወዳጄ ሆይ እነሆ ውብ ነሽ፣ እነሆ አንቺ ውብ ነሽ። በዓይነ ርግብ መሸፈኛሽ ውስጥ ዓይኖችሽ እንደ ርግቦች ናቸው። ጠጉርሽ በገላር ተራራ እንደሚወርድ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደተሸለቱ ሁሉም መንታ እንደወለዱ ከነርሱም መካን እንደሌለባቸው መንጎች ናቸው። ከንፈሮችሽ እንደ ቀይ ሐር ፈትል ናቸው። አፍሽም ያማረ ነው። በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደ ተከፈለ ሮማን ናቸው። አንገትሽ ለሰልፍ ዕቃ መስቀያ እንደ ተሰራው እንደ ዳዊት ግንብ ነው። ሺህ ጋሻ የኃያላንም መሳሪያ ሁሉ ተንጠልጥሎበታል። ሁለት ጡቶችሽ መንታ እንደተወለዱ በሱፍ አበባ መካከል እንደሚሰማሩ እንደሚዳቋ ግልገሎች ናቸው። ቀኑ እስኪነፍስ ጥላውም እስኪያልፍ ድረስ ወደ ከርቤው ተራራ ወደ ዕጣኑ ኮረብታ እሄዳለሁ። ወዳጄ ሆይ ሁለንተናሽ ውብ ነው፣ ነውርም የለብሽ። ሙሽራዬ ሆይ ከሊባኖስ ከእኔ ጋር ነይ፣ ከሊባኖስ ከእኔ ጋር ነይ። ከአማና ራስ ከሳኒርና ከኤርሞን ራስ ከአንበሶች መኖሪያ ከነብሮችም ተራራ ተመልከች። እህቴ ሙሽራ ሆይ ልቤን በደስታ አሳበድሽው። አንድ ጊዜ በዓይኖችሽ ከአንገትሽስ ድሪባ አንዱ ልቤን በደስታ አሳበድሽው። እህቴ ሙሽራ ሆይ ፍቅርሽ እንዴት መልካም ነው! ፍቅርሽ ከወይን ጠጅ ይልቅ እንዴት ይሻላል! የዘይትሽ መዓዛ ከሽቱ ሁሉ። ሙሽራዬ ሆይ ከከንፈሮችሽ ማር ይንጠበጠባል፣ ከምላስሽ በታች ማርና ወተት አለ። የልብስሽም መዓዛ እንደ ሊባኖስ ሽታ ነው። እህቴ ሙሽራ የተቆለፈ ገነት፣ የተዘጋ ምንጭ፣ የታተመ ፈሳሽ ናት። ቡቃያሽ ሮማንና የተመረጠ ፍሬ ቆ ከናርዶስ ጋር ያለበት ገነት ነው። ናርዶስ ከቀጋ ጋር፣ የሽቱ ሳርና ቀረፋ ከልዩ ልዩ ዕጣን ጋር፣ ከርቤና ሬት ከክቡር ሽቱ ሁሉ ጋር። አንቺ የገነት ምንጭ፣ የሕይወት ውሃ ጉድጓድ፣ ከሊባኖስም የሚፈስ ወንዝ ነሽ። የሰሜን ነፋስ ሆይ ተነስ፣ የደቡብም ነፋስ ና በገነቴ ላይ ንፈስ፣ ሽቱም ይፍሰስ። ውዴ ወደ ገነቱ ይግባ፣ መልካሙም ፍሬ ይብላ። እህቴ ሙሽራዬ ሆይ ወደ ገነቴ ገባው። ከርቤን ከሽቱዬ ጋር ለቀምሁ፣ እንጀራዬን ከማሬ ጋር በላው፣ የወይን ጠጄን ከወተቴ ጋር ጠጣሁ። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ እርሱም ደጁን ይመታል። እህቴ ወዳጄ
ርግቤ መደምደሚያዬ ሆይ በራሴ ጠል በቆንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችልኝ። ቀሚሴን አወለኩ እንዴት ለብሰዋለሁ? እግሬን ታጠብኩ እንዴት አሳድፈዋለሁ? ውዴ እጁን በቀዳዳ ሰደደ አንጀቴም ስለርሱ ታወከ። ለውዴ ከፍትለት ዘንድ ተነሳው እጆቼ በደጁ መወርወሪያ ላይ ከርቤን አፈሰሱ ጣቶቼ ፈሳሹን ከርቤ አንጠበጠቡ። ለውዴ ከፈትሁለት ውዴ ግን ፈቀቅ ብሎ አልፎ ነበር። ነፍሴ ከቃሉ የተነሳ ደነገጠች። ፈለኩት አላገኘሁትም። ጠራሁት አልመለሰልኝም። ከተማይቱን የሚዞሩ ጠባቂዎች አገኙኝ፣ መቱኝ፣ አቆሰሉኝም። ቅጥር ጠባቂዎችም የዓይን ርግብ መሸፈኛዬን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅር የተነሳ መታመሜን ንገሩት። አንቺ በሴቶች ዘንድ የተዋብሽ ሆይ ከሌላ ወዳጅ ይልቅ ውድሽ ማን ነው? ይህን የሚያህል አምለሽናልና ከሌላ ወዳጅ ይልቅ ውድሽ ማን ነው? ውዴ ነጭና ቀይ ነው፣ ከእልፍ የተመረጠ ነው። ራሱ ምዝምዝም ወርቅ ነው፣ ቆንዳላው የተዝረፈረፈ ነው፣ እንደ ቁራ ጥቁረትም ጥቁር ነው። ዓይኖቹ በሙሉ ፈሳሽ አጠገብ እንዳሉ በወተት እንደታጠቡ በፈሳሽ ውሃ አጠገብ እንደተቀመጡ እንደ ርግቦች ናቸው። ጉንጩና ጉንጩ የሽቱ መደብ እርከን እንዳለበት እንደ ሽቱ አትክልት ናቸው። ከንፈሮቹ እንደ አበቦች ናቸው፣ የሚፈስ ከርቤንም ያንጠበጥባሉ። እጆቹ የቢረሊ ፈርጥ እንዳለበት እንደ ወርቅ ቀለበት ናቸው። አካሉ ብልሃተኛ እንደሰራው በሰንፔር እንዳጌጠ እንደ ዝሆን ጥርስ ነው። እግሮቹ በምዝምዝም ወርቅ እንደተመሰረቱ እንደ እብነ በረድ ምሰሶች ናቸው። መልኩ እንደ ሊባኖስና እንደ ዝግባ ዛፍ መልካም ነው። አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው፣ ባልንጀራዬም ይህ ነው። አንቺ በሴቶች ዘንድ የተዋብሽ ሆይ ካንቺ ጋር እንፈልገው ዘንድ ውድሽ ወዴት ሄደ? ውድሽስ ወዴት ፈቀቅ አለ? ውዴ በገነቱ መንጋውን ያሰማራ ዘንድ አበባውንም የሚሰበስብ ዘንድ ወደ ሽቱ መደብ ወደ ገነቱ ወረደ። እኔ የውዴ ነኝ፣ ውዴም የእኔ ነው። በሱፍ አበባ መካከል መንጋውን ያሰማራል። ወዳጄ ሆይ እንደ ቴርሳ ውብ ነሽ፣ እንደ ኢየሩሳሌም ያማርሽ ነሽ። ዓላማ ይዞ እንደ ተሰለፈ ሰራዊት ታስፈሪያለሽ። አውከውኛልና ዓይኖችሽን ከፊቴ መልሺ። ጠጉርሽ ከገለዓድ እንደወረደ እንደ ፍየል መንጋ ነው። ጥርሶችሽ ታጥበው እንደወጡ ሁሉ መንታ እንደወለዱ ከእነርሱም መካን እንደሌለባቸው መንጎች ናቸው። በዓይነ ርግብ መሸፈኛሽ ውስጥ ጉንጭና ጉንጭሽ እንደተከፈለ ሮማን ናቸው። 60 ንግስታት 80 ቁባቶች ቁጥር የሌላቸውም ቆነጃጅት አሉ። ርግቤ መደምደሚያዬም አንዲት ናት፣ ለእናቷ አንዲት ናት፣ ለወለደቻትም የተመረጠች ናት። ቆነጃጅትም አይተው ሞገሷት፣ ንግስታትና ቁባቶችም አመሰገኗት። ይህች እንደ ማለዳ ብርሃን የምትጎበኝ እንደ ጨረቃ የተዋበች እንደ ፀሐይም የጠራች ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማን ናት? የወንዙን ዳር ልምላሜ አይ ዘንድ ወይኑ አብቦ ሮማኑም አፍርቶ እንደሆነ እመለከት ዘንድ ወደ ገውዝ ገነት ወረድሁ። ሳላውቅ ነፍሴ በከበረው ሰረገላ ላይ አስቀመጠችኝ። አንቺ ሱላማጢስ ሆይ ተመለሽ ተመለሽ፣ እናይሽ ዘንድ ተመለሽ ተመለሽ። በሱላማጢስ ምን ታያላችሁ? እርሷ እንደ መሃናይም ዘፈናት። አንቺ የመኮንን ልጅ ሆይ እግሮችሽ በጫማ ውስጥ እንዴት ውቦች ናቸው። ዳሌዎችሽስ በአንጥረኛ እጅ እንደተሰሩ እንደ ዕንቁዎች ይመስላሉ። እምብርትሽ የወይን ጠጅ እንደማይጎድልበት
እንደ ተነጠጠ ጽዋ ነው። ሆድሽ እንደ ስንዴ ክምር በአበባም እንደ ታጠረ ነው። ሁለቱ ጡቶችሽም እንደ ሁለት መንታ እንደ ሚዳቋ ግልገሎች ናቸው። አንገትሽ እንደ ዝሆን ጥርስ ግንብ ነው። አይኖችሽ በሐሴቦን ውስጥ በባትረቢ በር አጠገብ እንደ ውሃ ኩሬዎች ናቸው። አፍንጫሽ ወደ ደማስቆ አፋዛሽ እንደሚመለከት እንደ ሊባኖስ ግንብ ነው። ራስሽ እንደ ቀርሜሎስ ተራራ በላይሽ ነው። የራስሽም ጠጉር እንደ ሐምራዊ ሐር ነው። ንጉሡ በሹሩባው ታስሯል። ወዳጄ ሆይ እንዴት የተዋብሽ ነሽ! እንዴትስ ደስ ታሰኛለሽ! ይህ ቁመትሽ የዘንባባ ዛፍ ይመስላል። ጡቶችሽም የወይን ዘለላ ይመስላሉ። ወደ ዘንባባው ዛፍ ወጣለሁ፣ ጫፎቿንም እይዛለሁ አልሁ። ጡቶችሽ እንደ ወይን ዘለላ፣ ያፍንጫሽም ሽቱ እንደ እንኮይ ናቸው። ጉሮሮሽ ለወዳጄ የጣፈጠ እንደሚገባ የተኙትን ከንፈሮች ይናገሩ ዘንድ እንደሚያደርግ እንደ ማለፊያ የወይን ጠጅ ነው። እኔ የውዴ ነኝ፣ የእርሱ ምኞት ወደ እኔ ነው። ውዴ ሆይ ና ወደ መስከን ውጣ፣ በመንደሮችም እንደር። ወደ ወይኑ ቦታ ማልደን እንሂድ። ወይኑ አብቦ አበባውን ፍሬ አንዠርግጎ ሮማኑም አፍርቶ እንደሆነ እንይ። በዚያ ውዴን እሰጥሃለሁ። ትርንጎች መዓዛን ሰጡ፣ መልካሞች ፍሬዎች ሁሉ አሮጌው ከአዲሱ ጋር በደጃችን አሉ። ውዴ ሆይ ሁሉን ላንተ ጠበቅሁልህ። አንተ የእናቴን ጡት እንደጠባ እንደ ወንድሜ ምን ነው በሆነ። በሜዳ ባገኘው ጊዜ በሳምሁ ማንም ባልናቀኝም ነበር። መርቼ ወደ እናቴ ቤት ባገባው በዚያም አንተ ባስተማርከኝ። እኔም ከመልካሙ ወይን ጠጅ ከሮማኔም ውሃ ባጠጣውህ ነበር። ግራው ከራሴ በታች በሆነች ቀኙም ባቀፈችኝ ነበር። እናንተ የኢየሩሳሌም ቆነጃጅት ሆይ እርሱ እስኪፈልግ ድረስ ፍቅር እንዳታስነሱት እንዳታነሳሱትም አምላችኋለሁ። በውዷ ላይ ተደግፋ ከምድረ በዳ የምትወጣ ይህች ማን ናት? ከእንኮይ በታች አስነሳውህ። በዚያ እናትህ ወለደችህ፣ በዚያም ወላጅ እናትህ አማጠችህ። እንደ ማኅተም በልብህ እንደ ማኅተም በክንድህ አኑረኝ። ፍቅርህ እንደ ሞት የበረታች ናትና ቅናትም እንደ ሲኦል የጨከነች ናትና። ፍንጣሪዋ እንደ እሳት ፍንጣሪ እንደ እግዚአብሔር ነበልባል ነው። ብዙ ውሃ ፍቅርን ያጠፋት ዘንድ አይችልም፣ ፈሳሾችም አያሰጥሟትም። ሰው የቤቱን ሀብት ሁሉ ስለ ፍቅር ቢሰጥ ፈጽሞ ይንቁታል። እኛ ጡት የሌላት ታናሽ እህት አለችን። ስለ እርሷም በሚናገሩባት ቀን ለእህታችን ምን እናድርግላት? እርሷ ቅጥር ብትሆን የብር ግንብ በላይዋ እንሰራለን፣ ደጅም ብትሆን በዝግባ ሳንቃ እንከባታለን። እኔ ቅጥር ነኝ፣ ጡቶቼም እንደ ግንብ ናቸው። በዚያን ጊዜ በፊቱ ሰላም እንደምታገኝ ሆኖ። ለሰሎሞን በብኤላሞን የወይን ቦታ ነበረው። የወይኑን ቦታ ለጠባቂዎች አከራየው። ሰው ሁሉ ለፍሬው 1000 ብር ያመጣለት ነበር። ለእኔ ያለኝ የወይን ቦታ በፊቴ ነው። ሰሎሞን ሆይ 1000 ላንተ 200ም ፍሬውን ለሚጠብቁ ይሆናል። በገነቱ የምትቀመጪ ሆይ ባልንጀሮች ያንቺ ቃል ያዳምጣሉ። ቃልሽን አሰሚኝ። ውዴ ሆይ ፍጠን፣ በቅመም ተራራ ላይ ሚዳቋን ወይም የዋላን እምቦሳ ምሰል።